የኢትዮጵያ ብሔራዊ ባንክ ባሳለፍነው ወር በስራ ላይ በዋለው የውጭ ምንዛሬ መመሪያ መሰረት የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚፈልጉ የስራ ፈቃድ ማመልከቻ እንዲያቀርቡ ጥሪ ማቅረቡ ይታወሳል። በዚህም በገበያ ላይ ተመስርተው የግል የውጭ ምንዛሬ ቢሮዎችን ማቋቋም የሚፈልጉ ዜጎች መስፈርት አሟልተው ወደ ስራ መግባት እንደሚችሉ ተገልጿል። አሰራሩ ተግባራዊ መደረጉ የውጭ ምንዛሬ ገበያን መሰረት ለማስፋትና ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸፈንም ሆነ ለመግዛት የሚሹ ደንበኞችን ፍላጎት ለማርካትና የጥቁር ገበያ ለማዳከም እንደሚያግዝ የባንኩ ገዢ ማሞ ምህረቱ ተናግረዋል። አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ወይም ኢንዲፔንደንት ኤፌክስ ቢሮስ ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ ህጉን ተከትለው ለብሔራዊ ባንክ ሲያመለክቱ ብቻ እንዲሰሩ የስራ ፍቃድ ይሰጣቸዋል። የመጣኔ ሀብት ባለሙያው ጉቱ ቴሶ እንደሚሉት የብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን መክፈት ለሚፈልጉ አካላት ፍቃድ መስጠቱ ማንኛውም የውጭ ምንዛሬ የሚፈልግ አካል እንደ ማንኛውም ቁስ ከገበያ ተወዳድሮ መግዛት መቻሉ የውጭ ምንዛሬ ዋጋ በአቅርቦትና ፍላጎት እንዲወሰን በማድረግና ለገበያው ነጻነትን በመስጠት ተወዳዳሪነትን ያሳድጋል ይላሉ። በተጨማሪም ላላስፈላጊ ተግባር ዶላር የሚከማችበትን ሁኔታ ያስወግዳል የሚሉት ባለሙያው ህጋዊ ያልሆኑ የግብይት ሰንሰለቶችን በመበጠስ የጥቁር ገበያው እንዲጠፋ ከማድረግ ባሻገር በጥቁር ገበያውና በህጋዊ የምንዛሬ ገበያው መካከል ያለውን ልዩነት ለማጥበብ እንደሚያግዝ ይገልጻሉ። ዘርፈ ብዙ ጥቅም አለው። አንደኛ ህገወጥነትን በተወሰነ መጠን ይቀንሳል። ሙሉ በሙሉ ያጠፋል ብለን ባናስብም በህገወጥ የውጭ ሀገር ምንዛሬን የሚነግዱትን ላይ ጫና ይፈጥራል። ትልቅ የመቀነስ አዝማማ ሊያሳይ ይችላል። ከባንክ ጎን ለጎን የውጭ ሀገር ምንዛሬ የሚያቀርብና የሚቀበል ሲኖር ባንኮች እንደ ከዚህ በፊት አክት ላይ ማድረግ አይችሉም። ስትሪንጀንት የሆነ ፕሮሰሱ በጣም ረዥም የሆነ ዛሬ ወረቀት አስገብተሽ ከሳምንት እነዚህ ነገሮች ሁሉ ቀራ። ምክንያቱም በውድድር ነው የሚሆነው። የውጭ ሀገር ምንዛሬ የያዘ ሰው መጥቶ ለመመንዘር የሚደረጉ ተግዳሮቶች ቀላል ነገር አይደለም። ተወዳዳሪነትን ሊጨምር ይችላል የሚለው ነገር ነው። ፍቃድ መስጠት መጀመሩ መልካም ቢሆንም ውሳኔው ተግባራዊ ከመደረጉ በፊት መተግበር ያለባቸው ቅድመ ሁኔታዎች አሉ ያሉት ባለሙያው፣ ከዚህ መካከል ደግሞ በቂ ተቀማጭ የውጭ ምንዛሬ መኖሩን ማረጋገጥና ኤክስፖርትን በማሳደግ የውጭ ምንዛሬ ምንጮችን ከመቼውም በበለጠ ማጠናከር እንደሚገባ ጠቁመዋል። እንደዚህ አይነት ነጻ ሆኖ ትራንዛክት ማድረግ ከተቻለ ተጨማሪ በምንዛሬው ግብይት የሚሳተፉት ማብዛት ከተቻለ ያለን የውጭ ሀገር ምንዛሬ ክምችቱን የተሻለ ሊያደርገው ይችላል። ሰዎች አተኒ ፖይንት ኢን ታይም ቲ የምፈልገውን ያክል ወይ ደግሞ የምፈልገውን ያክል እንኳ ቢሆን የተወሰኑ ማግኘት ይችላሉ ብሎ ስለሚያስቡት ወደ ገበያው የውጭ ሀገር ምንዛሬያቸውን ለማምጣት ያን ያክል አይሰስቱም ወይ ደግሞ ጥርጣሬ ያደርባቸውም እና የተሻለ የውጭ ሀገር ምንዛሬ እንቅስቃሴ ያሻሽል ከባንክ ይልቅ ይሄኛው የተሻለ እንቅስቃሴ ሊያመጣ ይችላል። ይህ አሰራር እንደ ኬንያ፣ ጅቡቲና ታንዛኒያ ያሉ ሌሎች የአፍሪካ ሀገራት ላይ ተግባራዊ ተደርጎ በርካታ ውጤት መገኘቱን ገልጸው ኢትዮጵያ ከእነዚህ ሀገራት በርካታ ተሞክሮ መውሰድ ይኖርባታል ብለዋል። ይሄ በጣም ጥንቃቄ የሚፈልግ ጉዳይ ነው። ጭራሽ ባንክ ውስጥ ያለው መጥቶ እንዳይጨርስ ይሄ የሚመራበት ሕግና አካሄድ መሰረተ ልማቶቹ በጣም መጠናከር መቻል አለባቸው። ለዚህ ደግሞ ባህሪውን መሰረት ያደረገ ህግ ያስፈልገናል ማለት ነው። ይሄ አንድ ነው። ሌላው መሰረተ ልማት ያስፈልገናል። እያንዳንዱ ትራንዛክት ሲያደርግ የምንከታተልበት ዘዴ ያስፈልገዋል፣ ቴክኖሎጂ ያስፈልገዋል፣ ፕላትፎርም ያስፈልገዋል። የብሔራዊ ባንክን ሊፈቅድለት የሚችል ገብቶ ሊያይና ትክክለኛ ገበያን መሰረት ያደረገ የእውነት አቅርቦትና ፍላጎትን መሰረት ያደረገ እየሰሩ መሆኑን ማየት ያስፈልጋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የግል የውጭ ምንዛሬ ቢሮዎች እንዲከፈቱ የስራ ፍቃድ መስጠታችን የኢትዮጵያን የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈትና ዘርፉን ከዓለም ምርጥ ተሞክሮችና አሰራሮች ጋር የተመጣጠነና ተወዳዳሪ ለማድረግ የጀመርነውን አዲስ ምዕራፍ ከግብ ለማድረስ በቁርጠኝነት መነሳቱን የሚያመላክት ነው ማለታቸው የሚታወስ ነው።